ሰላም ጤና ይስጥልን የዳና ቤተሰቦች ሚካኤል ታምሬ ነኝ። ላለፉት 5 አመታት ዳና ድራማን ስለተከታተላችሁና አስተያየቶቻችሁን ስለሰጣችሁን ከልብ እናመሰግናለን። አሁንም YouTube ላይ Subscribe በማድረግ ዳናንና ሌሎች ልጆቻችንን እንድትከታተሉን በታላቅ አክብሮት እንጋብዛለን። ረበሽኳችሁ መስል መልካም ልደት። ሱሱን እንዴት እንደጀመሩ ማን እንደሚያስጀምራቸው ህይወታቸው ላይ ያስከተለውን ቀውስ እንደዚህ ያሉ ነገሮችን መታቀውን ብትነግረኝ የግድ እነሱ ማግኘት የለብኝ። መልስተሽ ምን አለ? ሁሉም ነገር አለ። እና የሚጣሉ እሱስ መቶ ብር የሚጥስጠ እብደቴ ለኔም እየታወቀ አለም የምን ማታ እብድ ከመሆኔ በፊት ዳኒስ ሊባሉ ሰው ያድራሻውን ንገረኝ። አዋቀውን ሁሉ መልስላችሁ ካልሆነ ይገሉ ዳኝ። እነዚህ ሰዎች ማሪዋና ይሸጣሉ። የሚጡ ማለት ደግሞ ድራግ ማለት ነው። አሁን እስከባ እኔ በመልክ እንጂ በስም አላቃቸው። ሚኪ እንደማያቀ የነገረችኝ ደግሞ እዛ ዳንሰኛ እናት ያልኩ ጓደኛዬ ነች። ኦማ ናንቺ እኮ ጋዜጠኛ ነሽ። ነገሮችን በማየት እንጂ ማረጋጋት ያለብሽ ገስተሽ አይደል? ዘለኝ ነገ ሳይሆን ዛሬ አጣርታችሁ ድረሱበት። አቶ ዳኝስ ለሚባለው ሰውዬ ደረሰህ ነገር አለ? ሳሚ ቀድም ደውሎልኝ ነበር። ዳኝ የሚባለው ሰውዬ በጭራሽ አላውቀው። ኤልያስ ይመጣ ነው። ሳይመጣ ቶሎ ነገሮችን ሁሉ
አቶ ዳኘ የሚባል ሰው ፈልጌ ነበር። ቢሮን ታቋለ? ለፈለከው? ለስራ ጉዳይ ነበር የፈለኩት። አቶ ዳኘ ዛሬ አልገባ። ስንት ሰዓት ቢመለስ ይመስላል? ፈልገው ነበር። ዛሬ ቢመለስ አይመስልኝ። እንዴ? አቶ ዳኘ ቢሮ አልገባም ማለት እንዴ? አሁን እኮ ደውሎልኝ እየመጣ ነው። ቢሮ ገብታችሁ ጠብቁኝ ብሎ ነው የመጣሁት። ደለ ሌላ ጊዜ ይመለሳል። ሄሎ አላገኘሁትም። መስሪያ ቤቱ በር ላይ ቆሜያለሁ። ሚመጣ ይመስለኛል። ስማ እንዳላገኘሁት እንዳትናገር። እነ በጊዜው ብሯን ለማግኘት ቆራርጠን እንካፈል ነው የሚሉት። 50 ሺህ ብሩን ለማግኘት 50 ጉድጓድ ነው የሚቆፍሩት። ግድ የለህም አገኘዋለሁ። ኤልያስ እየመጣው ነው። አሎ አቶ ዳኘ፣ የቀጠርከው ሰው አለ እንዴ? አይ ማንም የለም። ምን ነው የመጣ ሰው አለ እንዴ? አንድ ሰውዬ መጥቶ ነበር። ምንም ሁኔታው አላማረኝም። አቶ ዳኘ፣ ሰዎቹ እየተከታተሉ እንዳይሆን። ምክንያቱም ሰውየው ከዚህ በፊት መጥቶ የሚያውቅ አይመስለኝም። አቁም። ሄሎ አቁም። ሄሎ አቶ ዳኘ፣ አቁም። በኋላ እደውልልሃለሁ ኤልያስ። ምንድን ነው? ሰላም ሰላም። እንደምን አለ? አላወኩ። ቅድም ሆስፒታል ተገናኝተን ነበር ዶክተር ዳዊት ጋር። ስሙን አንተ ስትወጣ እኔ ስገባ አስታውስ። አስታውስ። ወዴት እየሄድክ ነው? ወደ ፒያሳ ታክሲ ለመያዝ እየሄድኩ ነው። እና አትርሳ፣ እኛም ወደዛው ነው የምንሄደው። አይሻልም በእግር ከምደክም?
አዎ የተለማመድ ነው። እሺ እሺ ነግራቸዋለሁ። ዛሬ ቪአይፒ እንግዶች ይመጣሉ። ሁላችሁም እንደተለመደው አለባብሳችሁ ሳምሩ ተብሏል። እንዴ? ያ ስኩል ፓርቲውስ ቀርቷል? ዛሬ ቪአይፒዎችን ነው የምናስተናግደው። ለነገሩ እንኳንም ቀረ። ለነዛ ምንም ለማያውቁ ህጻናቶች መሸጡ ስልችት ታርጎኝ ነበር። ያምሻል እንዴ? እኛ ከእድሜያቸው ምን አለ? ዋናው ብራቸው እድሜ ለነዛ አንዝላል ወላጆቻቸው። ሲያስነጥሱ አፍንጫቸውን በብር ነው የሚጠርጉላቸው። ዋናው ብራቸው። ከዶክተር ዳዊት ጋር ምንድን ነው ያጋጫችሁ? ስሙን ስሙን ማውራት አልፈልግም። አንዳንዴ ከመርፌ ይልቅ ወሬ የሚፈውሳቸው በሽታዎች አሉ። ግዴለም ለበጎ ሊሆን ይችላል ለተገናኘ ነው ልረዳ ይችላል። ይረዳኝ ሳይሆን የሚረዳኝ ነው ያጣው። እኔ እብድ አይደለም። በሽተኛ ነኝ ያለህ ማን? ስሞን እብድ ብለው ነው የነገረው? እኔ እብድ አይደለሁም። ስሞን ቆይ ማን ነው ያላከህ? አባቴ ነው አይደለ? አሁንም መልሳችሁ እጅና እግሬን ልታስሩት? ስሞን አሁንም መልሳችሁ ቤት ልቆልፉብኝ? እሺ ቆይ ወዴት ነው የምትወስዱኝ? በቃ እንደውም አወልዱኝ። አልፈልግም አወልዱኝ በቃ። ስሞን አሁን ስሞን ስሞን እባካችሁ አባቴ ጋር እንዳትወስዱኝ። እኛ ወደ ሆስፒታል ነው የምንወስድህ ስሞን። እንዴት አደርጋለሁ? እባክህ ቶሎ እንዳው ደሙ እየፈሰሰ ነው። ኤልያስ ሰውዬው እስካሁን ቆሟል። አቶ ዳኝ ደውልክበት። አያነሳም። አቁሞ ብሎ ስልኩን ከዘጋ በኋላ አያነሳም። መልሶም አልደወለም። ታዲያ ለፖሊስ አሁኑኑ ሪፖርት እናድርጋ። የሆነ ነገር ሆኖ ቢሆንስ?
እስቲ ደውልለት ደውልለት። ሃሎ አቶ ዳኝ በሰላም ነው? ደህና ነህ? ደህና ነኝ ኤልያስ። አሁን መምጣት ስለማልችል እናንተ ስራችሁን ቀጥሉ። ስብሰባውን ነገ እናደርጋለን። ማ ምን አለ? ደህና ነኝ አለ? ደህና ነው። ስብሰባው ለነገ አስተላልፎታል። ኤልያስ ሰውየው አቶ ዳኝ ለምን ይፈልገው ይመስላል? ሰውየው ልታናግረው ነው? አብረን ሂድ። ሮማን ያረግሽውን ነገር የረሳሁልሽ መሰለሽ? ይኸውልሽ አንቺ የምርመራ ጋዜጠኛ መሆናች አንድ ነገር ልንገርሽ። ከመባረርሽ በፊት ራስሽ መልቀቂያ ደብዳቤ አስገቢ። እዛሽ ቀፋፊ ሚስቱ ጋር ልሄድ ነው። ዘላለም ከመኖር ካንተ ጋር አንድ ለሊት ማደርን እመርጣለሁ። እባክህ ጥለኝ አትሂድ። ሄለን ስቅስቅ ብላ ታለቅሳለች። ይገሏት ነው እንዴ? ፍቅሬ እባክህ ቶሎ ና።
አልሆንኩም ግን የምር ቆየ ሊያ የመጣለው አስቸኳይ ስራ ገጥሞኝ ነው ይልቅ ያንን ቁጥር አሁን ነው ተከስ አድርግልኝ አሁን እሺ ግን ቶሎ ና ፍቅሬ እባክህ ቶሎ ና እንዴት ነው? ደህና ነው። ቀጥቀጥ እንጂ ስብራት የለውም። እርሱ አባቱ ነው? አይ አይደለም። ማየት ይችላለሁ? አዎ ይቻላል። አባቴ እንዳነቀው ባክን እንዳትደውልለት አባቴ ነው ላከ አይደል ስሞን እኔ አባትከን አላውቀው ጥያቄ አበዛውብ ጋዜጠኛ ስለሆን ብቻ ነው ባንተ እድሜ ያሉትን ወጣቶች በሱስ ባክ ነው እንዲቀሩ ያደረጉ ራስ ወዳዶች ማጋለጥ ነው ፍላጎቴ እውነት ጋዜጠኛ ብቻ ነው ጋዜጠኛ ብቻ ነው አሁን ተረጋጋና ረፍት አድርግ። ድምጽን አስተዋወስኩት። ዳኚ የዳና ፕሮግራም አዘጋጅ አራት አበዳሪዎችን ያጋለጥካቸው አሁን በደንብ አስተዋወስኩ። እንድትረዳኝ ፈልጋለሁ ስሙ። ሊሊና ሶን ወደ ስኩል ፓርቲ መሄድ አለባችሁ። ተማሪዎቹ እየጠበቋችሁ ነው። ሌሎቻችሁ ያው ለቪአይፒ እንግዶች ተዘጋጁ ተብሏል። ሃሎ? ሃሎ? ሃና? ሃው ነው ማን ልበል?
ኤልያስ ባላለው ለአንድ ጉዳይ ፈልገሽ ነበር። ኤልያስ ደንበኛል? አው ኦኬ። ዛሬ ማታ መምጣት ይችላል። ኔትወርክ ፍሩ። አይስቶት አይደለም አንተ ሳይ ነው እማክ ጨለማ ውስጥ ለኛ አትይ ሰርፕራይዝ ከማን ጋር ነበር ታውሪ ነበር እረ እንት ስፕሪት የነበርኩ ነው ቤትናል ደርካ በጣም ወልቹ አለ ግን እሄዱ ነው ብርከት አመጣሽ ሰላም ጤና ይስጥልን የዳና ቤተሰቦች ሚካኤል ታምሬ ነኝ። ላለፉት 5 አመታት ዳና ድራማን ስለተከታተላችሁና አስተያየቶቻችሁን ስለሰጣችሁን ከልብ እናመሰግናለን። አሁንም YouTube ላይ Subscribe በማድረግ ዳናንና ሌሎች ልጆቻችንን እንድትከታተሉን በታላቅ አክብሮት እንጋብዛለን።